Okay. እንቁላል ፍራፍሬ ነው ወይስ አትክልት ነው? ፍራፍሬ ነው። እንቁላል ያው ነፍሳት ነው ግን ያው እሺ ስንዴ አሁን ጥራጥሬ እንላለን እንቁላል ግን ከምን ይመደባል? ዱቄት ምስለውን ደቆ እንደውለክ ማረግ ይችላል እንደምን ደቆ ወደ እንቁላል መጨመር ይችላል ከምን ይመደባል? ከፍራፍሬ ነው ተፈራፍሬ ግራቪቲ ኢትዮጵያ ውስጥ ተገኝቷል ይባላል ላይክ ወደፊት ምን በለጽግ ይመስላል? እንበለጽግ ያለ ነው እንበለጽግ ግራቪቲ በኪሎግራም ነው ወይስ በሊትር ነው የሚለካው? ምን ግራቪቲ በኪሎግራም ወይስ በሊትር ነው የሚለካው? በኪሎግራም እሺ ተስፊ ሰላም ናት? ጀበረ መስገን ሰላም ናችሁ? ሰላም ናም ቆንጆ ነው። ስራ ቆንጆ ነው አሪፍ ነው በጣም። እሺ በጣም ቀላል ጥያቄሽ ናቸው የምጠይቀ ጀምራ? ይጀምራ። ፓስወርድ ታቃለ? ፓስወርድ ፓስተር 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 ወንግላው ነው እንዴ ፓስተር እንግለ? እሺ ወላ? አዎ እሺ ወንድ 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 ነው ፓስተር የሚባለው? ፓስተር አዎ ወንድ ነው። እሺ ሴት ምንድን ነው የምትባለው? እ? ሴት ምንድን ነው የሚባለው? ሴትም ፓስተርች ፓስተርስ? ሴት ምን ይባላል? እንደማ ወንድ ፓስተር የምለው ሴትማ ፓስተር ነች። ፓስተር ነች ፓስተር ነች። አሁን ለምሳሌ ወንድ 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 መምህር ሴት መምህር አይደለ? ሴት ማለት ፓስተር ወንድ ፓስተር ሲሆን ደግሞ ሴት ምን ይባላል? ወንድ ፓስተር ከተባለ ሴት ምን ይባላል? ሴትማ ፓስተር ነች ማለት ነው። አዎ ፓስተር ነች። አዎ በጣም ማለት እሺ ቀጥላ አሪፍ ነው። ጥፍር እሱ ይገኛል? እ? ጥፍር እሱ ይገኛል። የሰው ጥፍር? የእግር ነው የእጅ ነው? የሚያም ሰው ስንት ጥፍር አለ? እ? ሰው ስንት ጥፍር አለ? ሰው ሃያ ከነ እግር ጋር እጅ ጋር 20 ፍሬ 20 ብቻ? አ ከዚህ በላይ አለ እንዴ ጥፍር? ከዚህ በላይ አለ። ሰው ብዙ ጥፍር ነው ያለው? ዶዘ ከ47 በላይ ይባላል። እንዴት ብዙ ጥፍር ነው ያለው? ጥፍር 10 ፍሬ ነው ሌላ? አ 20 ፍሬ ማለት እጅ 10 እግር 10 ከዚህ በላይ አለ። ጥፍር ለምን ይመስላል የሚጠቅመው? ጥፍር ጥፍር ምን ጌታ ጌታ ነው እንጂ ምን ይጠቅማል? ጌታ ጌታ እንጂ ያ ነው ማለት። ጥፍር እንዴት ጌታ ጌታ ሊሆን ይችላል? ሌላ ጥፍር ምን ይጠቅማል? ምንም አይጠቅም ታዩ። ያው ዝም ብሎ እግዚአብሔር ስጦታ ስለሆነ ጌታ ጌታ ሆነ እንጂ እንጂ ሌላ ነገር ጥቅም የለውም። አ ሌላ ምን ጥቅም ማለት ነው? አንጎል እሱ ጋር ይገኛል። አንጎል አንጎል እኮ በዘኛው አንጎል ይጥላል። አንጎል ይሄ እኮ አንጎል አይደለም። አንጎል እየተገኘን እናላቁ። ይሄኛው ይሄኛው ነው አንገት ነው አንጎል ይባላል። እዚህ ጋር ማለት ነው አሳያችሁ ልጅ። ይሄ አንጎል ነው። እሱ አንጎል እኔ መገራገር ባቆም እዚህ ጋር አንጎል አለ። እዚህ ነው። እሺ ጭንቅላትስ? ጭንቅላትም እንደዚህ ነው። ኮላ ኮላ ጭንቅላትና አንጎል ልዩነታቸው ምንድን ነው? ልዩነታቸው ምንድን ነው? ጭንቅላቱም ሁሉም ነገር ያሰበ ነገር አይምሩ። አንጎል ደግሞ አንድ ነገር ሰላም ያለው ነገር ይሰሰባል። ይሄ ንጹህ አየር ይሰባል። ብዙ ብዙ ነገር ይሰራልች። ኦኬ ሰላም ያስገባል። ምራን እንደዚህ ልጅ ጥቅም አለ? አዎ ብዙ ጥቅም አለ። ሰዎች በብዛት የሚተነፍሱት ባንጎላቸው ነው አይደል? ባንጎል ናቸው። እና ጭንቅላት ከጭንቅላትና ከአንጎል የቱ ነው ትልቁ? ትልቁ ከጭንቅላትና ከአንጎል ጭንቅላት ይበልጣል። ጭንቅላት ይበልጣል። አ ጭንቅላት ሰላም ካለ ግን ሁለቱም አንድ ነው። ሁለቱ ጭንቅላት ከተበላሸ አንጎል ምን ያደርጋል? አንጎል ከተበላሸ ደግሞ ጭንቅላት ብቻ ምን ይሰራል? ሁለቱም በሰላም ነው። የጭንቅላት ዋና ጥቅም ምንድነው? የጭንቅላት ዋና ጥቅም ምንድነው? ጭንቅላትም ዋና ጥቅም አንድ ነገር ማሰብ ያለው አንድ ሰው አንድ ነገር ማሰብ ያለው። ኦኬ አንጎል
አንጎል አየር ለመሳብ ጭንቅላት ደግሞ ለማሰብ አዎ ማሰብ አንድ ነገር ማሰብ አለ እንግዲህ በኢትዮጵያ ሀብ ጀርባ ያለው የኢትዮጵያ ተወዳጅ ወጣት መሪ ማን ይባላል ማን ነው አዎ ዶክተር አቢ ዶክተር አቢ ተሳስቷል እርግጠኛ ነኝ አዎ They just printed it. I don't know if they wrote. They just made it. I don't know if they wrote. Yeah. It's really so stupid. Stop. Mr. Ali. I'll lend them up. I'll lend? Yeah. No. You kept it out there. Rest out. Okay. Why the fuck you lying? Why you always lying? Ever Muskin. Simahim Malibay. Damaka. እሺ ደመቀ በሀገራችን እንዲሁም ባለማችን ላይ በጣም አሳሳቢና ነጋጋሪ ሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነውና ስለዚህ ምን ያህል ግንዛቤ አለ? ማይኔ ራስን ለመጠንቀቅ? አዎ የምታውቀው ነገር ስለዚህ በሽታ የሰማኸው ለጥንቃቄ የምታደርገው ነገር? አዎ ሳምና አጃክስ 3 ጊዜ ታጠብ ነው የተባለው ይሄ ይታጠብ ነው አለ ነው አዎ እሺ እና ደሞ እኔ በራሴ በኩል ባለትዳር ነኝ ልንገርሽ አይደለ? ሴቶች እንደበዛ እናቋል አዲስ አበባ ሴቶች በዝቷል ግን አንድ ሰው ጋር ካንሶ ጋር ነው ተባለን ስለዚህ ሰዎች የተማሩት እንዳል ተማራ ያበላሽዋሉ አሉ ሀብታሞች ከዛ ውጪ ነው የሌለበትም አሁን እስካሁን ድረስ እዛብር መስኪን በቃ ንጹህ ነኝ አዎ እሺ ብዙ ኢትዮጵያውያን ይሄ በሽታኛን እንደማያጠቃ ይናገራሉና ኢትዮጵያውያን ይሄ በሽታ የሚያጠቃ ይመስላል አይመስልም የራሱ መጠንቀቅ የራሱ ጉዳይ ነው አንድ ሰው እንጂ ኢትዮጵያውያንን አያጠቃም ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አቋለሱ ይሄን ደሞ መጠቀቅ የማን ነው ባለቤቱ ነው አዎ እሺ አንተ የምታደርገው ቅድመ ጥንቃቄዎች ምንድነው ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ ደሞ መጠቀም በቃ ከፈለኩ ማለት ነው እሺ ምናልባት መጨረሻ የምታስተላልፈው መልእክት ካለ በቃ ነገርኩሽ አረ ሶስት ኮንደም ዳርቤ ማረግ ይችላል ይፈልኩን ማለት ነው አረ ኮንደም ደሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው አመሰግናለሁ ስንተነፍስ ካርቦን ዳይኦክሳይድ እናስገባለን ኦክሲጅን ደግሞ እናስወጣለን አይደለ ለምንድነው የምኑ ስንተነፍስ ካርቦን ዳይኦክሳይድ አስገብተን ኦክሲጅን እናስወጣለን ለምንድነው ስንተነፍስ ካርቦን ዳይኦክሳይድ እሺ አስገብተን ኦክሲጅን አዎ ጥሩ አየር ከውጭ ለማግኘት ፈልገ ነው ጥሩ ነፋስ አዎ የአዲስ አበባ ዋና ክፍለ ከተማ ማን ነች አዲስ አበባ ዋና ክፍለ ከተማ ኢትዮጵያ ነች ኢትዮጵያ አዎ ኢትዮጵያስ ኢትዮጵያ አዲስ አበባ እሺ ኢትዮጵያ በየትኛው አህጉር ነው የምትገኘው ኢትዮጵያ በየትኛው አህጉር ትገኛለች በአፍሪካ አፍሪካ አዎ አፍሪካስ በደቡብ አሜሪካ አዎ እሺ ኢትዮጵያ ስንት ወር አለ ወይ ኢትዮጵያ ስንት ወር አለ ኢትዮጵያ ወር በአመት 12 ወር አዎ እሺ በቅደም ተከተል ጥራል መስከረም ጥቅምት ህዳር ታህሳስ ጥር የካቲት ጥቅምት ሚያዝያ ግንቦት ሰኔ ሐምሌ ነሐሴ ላፕቶፕና ኮምፒውተር ልዩነታቸው ምንድነው ላፕቶፕና ኮምፒውተር ላፕቶፕ በቃ ሰው በተቻለ መረጃ ኢንሰርት አድርጎ የሚዞር ነው ኮምፒውተር ማለት በቃ ኤኒ ዳታ ኢን ዘ ኮምፒውተር ኦኬ ዶናልድ ትራምፕ ማን ነው ዶናልድ ብራታ ቤት መሰለኝ ምንድን ነው ያልኩ እንደዚህ የጭነት መኪና ቦቴ ምናምን የሚሰራበት ጉግል ምንድነው? ጉግል እንደ ቡጉንጭ ጉግል የሚለው ቃል ትርጉሙስ ምንድነው? ይሁን እንደ ባጭ የሚወጣ ነገር ነው ይማል። አረ ለመናገር ይቀፋል። እንዴት ልትልቻልክ? እኔ ብዙ ጊዜ እሱ ነው እኔ ገጠር ልጅ ነኝ። እና ቡጉንጭ ሲወጣ ጉግል ይጓጉላ ነገር ነው። ጉግል ይባላል? ያ እንደ አንድ ሰው በቀን 2 ስኒ ቡና ቢጠጣ በሳምንት ስንት ስኒ ይጠጣል? አስራ አራት አዎ በቀን 2 በ7 በቀን 2 አይደለ 7 ጊዜ 6 14
ሴት ልጅ እንደ ወንድ የምትጠራው መቼ ነው? ወደፊት ይሆናል። ጥሩ ነገር ሲሰራ እንደ ወንድ 18 አመት በታች የተከለከለበት ሲኒማ ቤት ውስጥ አባትና ልጅ ሲኒማ ቤት ገቡ። ጣባቂዎች አልመለሱትም። ለምን? ደባባት ስላለ አንፎርቹኔትሊ ስለሆነ ስለ ግን 18 አመት በታች የተከለከለበት ሲኒማ ቤት ነው። ያው ያው ቦቱን እንደሚለው አካፈልናል። እንደ ከታ ኪዩት ዩ ዶንት ኖ ሺ ዶንት ኪዩቲ